بسم أب وولد ومنفس قدوس أهدو أملاك آمين يجي تاتشن اللداتنا يملاك تاقل قلوت لامستشي أمس متو زمن بعلم ليسلطنو ينبرون جعلما ياسهو قدزند እግዚአብሔር አምላክ ሰው ሆነ ከቅድስ ድንግል ማርያም የተወለደው አማናዊው ብርሃን ጻሃይ ጽድቅ ክርስቶስ በስጋ ተገለጠ ብርሃን ዘባ አማን ዘያበርህ ለኩሉ ሰብ ለእለ ይነብሩ ውስተ ዓለም በጨለማ ውስጥ ለሚኖር ህዝብ ታላቅ ብርሃን ወጣላቸው እንዳለ ቅዱስ ኤፍሬም በውዳሴው ኢሳይያስ ምዕራፍ 9 ቁጥር 2 ቀዳሚ ቃል ኢየሱስ ክርስቶስ ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜ ቅዱሳን መላእክት በቤተልሔም ተገኝተዋል ይህንንም ቅዱስ ሉቃስ ወግብተ መጽኡ ብዙሃን ሐራ ሰማይ የሰማይ መላእክት በድንገት መጡ በማለት ገልጾታል ሉቃስ ምዕራፍ 2 ቁጥር 13 በድንገት መባሉም አመጣጣቸው ግሩም በመሆኑ ነው ቅዱሳን መላእክት ቀድሞ አመጣጣቸው ጻድቃንን ለመርዳት ሰማዕታትን ከስለት ለመታደግ የተቸገረውን ለማጽናናት ነበር ዛሬ ግን ስለ ሰው ፍቅር ከሰማይ የወረደውን በጎል ወይም በበረት የተጣለውን በጨርቅ የተጠቀለለውን አምላክ ከሰው ልጅ ጋር በአንድነት ለማመስገን መጡ ዮም አሃደ መርኤተ ኮኑ መላእክት ወሰብእ ከመ ይሰብህዎ ለክርስቶስ ንጉሥ ሰውና መላእክት ንጉሥ ክርስቶስን ያመሰግኑት ዘንድ ተባበሩ እንዲል መላእክት በተፈጥሯቸው የማይሞቱ ሕያዋን ሲሆኑ ሰው ደግሞ ሟች ነው ሞት ይስማማዋል በጌታችን ልደት ግን መላእክትና የሰው ልጆች በአንድ ማህበር በአንድ ቃል ስብዓት ለእግዚአብሔር እያሉ እግዚአብሔርን አመስግነዋል በአዳም ኃጢአት ምክንያት ፈርሶ የነበረው የመላእክትና የሰው ልጆች ማህበር ከተቋረጠ ከብዙ ዘመን በኋላ በኢየሱስ ክርስቶስ ልደት እንደገና ተጀመረ ይህ የምስጋና ህብረትም ምድር እንደ ልብስ ተጠቅልላ ስታልፍ ወደፊት በመትመጣ በአዲስቷ ዓለም በአዲሱ ሰማይ በአዲሱ ቤተ መቅደስ ይከተላል ራእይ ምዕራፍ 21 ቁጥር 1 አንድነታችን እንደማያቋርጥና በሰማይም እንደሚከተል አረጋዊ መንፈሳዊ ሲገልጥም በእኛ በደቂቃ አዳምና በቅዱሳን መላእክት መካከል ልዩነት የለም ይላል ይህም የሆነው በጌታችን መወለድ ምክንያት ነው በጌታችን ልደት ምክንያት እኛም ዳግመኛ ተወለድን የጌታችን ልደት የኛም የክርስቲያኖች ሁሉ ልደት ነው ከሶስቱ የቀጰዶቂያ አባቶች አንዱ ታላቁ የቤተ ክርስቲያን አባት ሊቁ ቅዱስ ባስሊዮስ ዘቂሳሪያ ይህንን ምስጢር ሲገልጽ የክርስቶስ ልደት የመላው ሰው የልደት ቀን ነው ሲል መስክሯል ሊቃውንት እንዳስተማሩን እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይልጣል ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትና ዓለምን ያዳነበት ምስጢር ከምስጢራት ሁሉ በላይ ነው ይህን ምስጢር ከማድነቅ ሌላ ሊናገሩት አይቻልም ሊቁ ቅዱስ ዮሐንስ አፈወርቅም በመገረም ይህንን ጥበብ እንዲህ ሲል ይገልጻል ምን ላለሁ ምን እናገራለሁ ከዘመን አስቀድሞ የነበረው እርሱ ጻን ሆኗልና እኔ ፈጽም ያደንቃለሁ ከሰማየ ሰማያት በላይ የሚሆን በዘላለማዊ ዙፋን የሚኖር እርሱ በበረት ተጣለ ከስጋዊ አስቀድሞ እንዳይዳሰስ የነበረ አንድ እርሱ በመድራውያን እጅ ተዳሰሰ ኃጢአትን የሚያስተሰሪ እርሱን በጨርቅ ተቀለሉት ይህን ወዷልና ሃይማኖተ አበው ዘዮሐንስ አፈወርቅ ምዕራፍ 86 ቁጥር 17 ቅዱስ ዲዮስቆሮስን በቅዳሴው የእግዚአብሔርን ሰው የመሆን ምስጢር እንዲህ በማለት ገልጾታል በእንስሳት በረት ተጨመረ የንጉሥንም እጅ መንሻ ተቀበለ ከእናቱ ጡቶች ምግብን እየለመደ እንደ ሕፃናት አለቀሰ ቅዳሴ ዲዮስቆሮስ ቁጥር 17 በዚህ ታላቅ በዓላችን የምናደንቀው ሌላ ምስጢር እግዚአብሔር ወልድ በቅድስት ድንግል ማርያም ማኅፀን በህቱም ድንግልና ተጸንሶ በህቱም ድንግልና የመወለዱ ረቂቅ ምስጢር ነው። ሊቃውንተ ቤተ ክርስቲያን ይህን ድንቅ የስጋዊ ምስጢር ግሩም እጹብ እያሉ ያደንቁታል። ሐዋርያውያን አበውን ተከትለው ከተነሱ የቤተ ክርስቲያን ጠባቆች መካከል አንዱ ቅዱስ ሄሬኒዮስም አንደኛ የእመቤታችን ዘላለማዊ ድንግልና ሁለተኛ ድንግል ማርያም አማኑኤል ጌታን መውለዷና ሶስተኛ የማይሞተው አምላክ መሞት
በእግዚአብሔር የዝምታ ሸማ የተጠቀለሉ ሶስት ሚስጥሮች መሆናቸውን ይናገራል። ኢትዮጵያዊው ቄርሎስ የተባለው አባ ዮሐንስ ዘጋስጫም በመጽሐፈ አርጋኖን ድርሰቱ ይህን ድንቅ የተዋሕዶ ሚስጥር በሚከተለው መልኩ ይገልጣል። ሶስቱን እጆች ያልከፈተ የአብ ልጅ ጥበብን አደንቃለሁ። ያለመለወጥ በህቱም ድንግልና በመወለዱ የመቃብሩን ደጅ ሳይከፍት በመነሳቱ ደቀ መዛሙርቱ ተሰብስበው ወዳሉበት ቤት በተዘጋ ቤት በመግባቱና በሩን ሳይከፍት በመውጣቱ ስለነዚህ ሶስት ደጆች ልብ ያደነቀች። ከሁለቱ ይልቅ የመጀመሪያው እጅግ ያስደንቀኛል። ምክንያቱም ሁለቱን ከዚህ በፊት በመጽሐፍ ቅዱስ አውቃቸዋለሁ። የመቃብሩን ደጅ የሚመስለው ነገር አለ። ዮሐንስ 20:19 በልሳጦር የተባለ ዳንኤልን በአንበሶች ጉድጓድ ውስጥ በጣሉበት ጊዜ ጉድጓዱን በታላቅ መዝጊያ ዘጉት። ዳንኤልም በረሃብ እንደተጨነቀ ሊሆን እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ እንባቆም ላከ። ዳንኤል 6:16 በራሱም ጸጉር አንስቶ ተሸክሞ ወስዶ ዳንኤል ወዳለበት ጉድጓድ አገባው። ዳንኤልና እንባቆም እንጀራውንና ንፍሮውን በልተው እግዚአብሔርን አመሰገኑ። እንባቆምም ደጅ ተዘግቶ ሳለ ወጣ። ስለቤቱ ደጅም የሚመስል ነገር አለ። የእግዚአብሔር መልአክ ከሰማይ ወርዶ ጴጥሮስን ከግዞት ቤት እንዳወጣው በሐዋርያት ሥራ ተጽፏል። ጴጥሮስንም ካወጣው በኋላ ደጁ ተቆልፎ ዘበኞች በሁሉ ወገን ይጠብቁ ነበር። ሐዋርያት 12:6 ለነዚህ ለሁለቱ ደጆች ለቅዱሳን የተገኘውን ምክንያት አገኘው። ስለ ድንግልና ደጅ ጠናለው ግን ምክንያት አላገኘውም። በድንግልና የኖረ ሴትም አላየውም። እንደዚህ አይነት ነገር ሆኖ አያውቅም። ኢኮነ እምቅድመዝ ወኢኮነ እምድህረዝ ከዚህ በፊት አልተደረገም፣ ከዚህ በኋላም አይደረግም። አርጋኖን ዘቀዳሚት በአጠቃላይ በዓለ ልደት በሰውና በእግዚአብሔር መካከለ እርቅ የተፈጸመበት በዓላችን ነው። ለሞት ከመገዛት የዳንበት፣ ጨለማው ተውግዶልን የብርሃን ልጆች የሆንበት፣ የእባብ ራስ የተቀጠቀጠበት፣ ከምድር ወደ ሰማይ ያረግንበትና ከመላእክት ጋር ሆነን ለእግዚአብሔር ምስጋና ያቀረብንበት፣ ከነቢያት ኅብረት ጋር አንድ የሆንበት በዓል ነው። ድንቅ የተዋሕዶ ምስጢር የተፈጸመበትን ይህን ልዩ በዓል በመንፈሳዊ ሥርዓት ማክበር ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። Oh, yeah.
سبعه